Harold Frederick Shipman, Doctor of Des, ወይም የሙስ ዶክተር ይሉታል። በሚያቁት ሰዎች ዘንድ የሚታወቀው Fred Shipman በዘመናዊ ታሪክ ውስጥ በጣም ታዋቂ ከሆኑ ሲሪያል ኪለሮች አንዱ እንደሆነ የሚታመን እንግሊዛዊ ሜዲካል ሐኪም ነበር። እንደ አውሮፓውያን አቆጣጠር ጥር 31 ቀን 2000 ዓመተ ምህረት በሱን ግብካቤ ስር ባሉ 15 በሽተኞች ግድያ ጥፋተኛ ሆኖ ተገኝቷል። በአጠቃላይ የተጎጆች ቁጥር ወደ 250 ገደማ ነበር። ጃንዋሪ 13 ቀን 2004 ዓመተ ምህረት 58ኛ ዓመቱ ልደት አንድ ቀን ሲቀረው በኤችኤም ወክፊልድ ስር ቤት ውስጥ በሚገኝ ክፍል ውስጥ ራሱን በስቅላት አጠፋ። ሰላም ጤና ይስጥልኝ ወዳሃና ለሚያ ተመልካቾቻችን። ዛሬ ስለ አንድ ሲሪያል ኪለር ታሪክ ያጠነጠነ ፕሮግራም ይዤላችሁ መጥቻለሁ። ከፕሮግራሞቻችን በፊት ግን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትዘነጉ። መልካም ቆይታ። ሃሮልድ ፍሬድሪክ ሺፕመን ጥር 14 ቀን 1946 ዓመተ ምህረት ተወለደ። ሲያድግም ሺፕመን በወጣቶች ሊግ የተዋጣለት የራግቢ ተጫዋች ነበር። በ1957 ወደ ሃይድ ፔቭመንት ሰዋሰው ትምህርት ቤት የተማረ ሲሆን በርቀት ሯጭነትም በጣም ጎበዝ ነበር። በመጨረሻው ዓመቱም በትምህርት ቤቱ የአትሌቲክስ ቡድን ምክትል ካፒቴን ሆኖ አገልግሏል። ሺፕመን በ19 ዓመቱ በሳምባ ካንሰር ከሞተች እናቱ ጋር በጣም ቅርብ ነበር። በበሽታው የመጨረሻ ደረጃ ላይ በቤት ውስጥ በዶክተር ነበረ እንክብካቤ ይደረግላት የነበረው። ሰኔ 21 ቀን 1963 እስከ ሞተችበት ጊዜ ድረስ የእናቱን ህመም እስከ መጨረሻው ደረጃ ድረስ አይቶ ነበር። በኖቬምበር 5 1966 ዓመተ ምህረትም ፕሪምሮዝ ሜይ የምትባል ሴት ያገባ ሲሆን አራት ልጆችም ነበሯቸው። ሺፕመን ከሊድስ ዩኒቨርሲቲ የህክምና ትምህርት ቤት በ1970 ዓመተ ምህረት የተመረቀ ሲሆን በፖንቴክራፍት አጠቃላይ ሆስፒታል ሲሰራ ቆይቶ በ1974 በቶድ ሞደርን ውስጥ በአብርሃም ኦርሜዶድ የህክምና ማዕከል ውስጥ እንደ አጠቃላይ ሐኪም ወይም ሜዲካል ዶክተር የመጀመሪያውን ቦታ ይወስዳል። በሚቀጥለው ዓመታትም ሺፕመን ለራሱ ጥቅም የተለያዩ መድኃኒቶችን በማጭመር ተይዞ ነበር። በሰዓቱም 600 ፓውንድ ተቀጥቶ ለአጭር ጊዜ በዮርክ በሚገኘው የመድኃኒት ማገገሚያ ክሊኒክ ውስጥ ገብቶ ነበረ። በ1977 በማንቸስተር አቅራቢያ በሚገኘው የዶኒ ብሩክ አጠቃላይ የህክምና ማዕከል አጠቃላይ ሐኪም ሆነ። ሺፕመን በ1980ዎቹ በሙሉ ሃይድ ውስጥ እንደ አጠቃላይ ሐኪም መስራቱን ቀጠለና በ1993 ዓመተ ምህረት የራሱን ቀዶ ጥገና በ21 ማርኬት ስትሪት አቋቋመ እናም የተከበረ ቤተሰብ አባል መሆን ችሎ ነበር። በማርች 1998 ዓመተ ምህረት በሃይድ የሚገኘው የብሩክ ቀዶ ጥገና ባልደረባ ሊንዳ ለሳውዝ ማንቸስተር ዲስትሪክት ክሮነር ለሆነው ለጆን ፖላርድ በሺፕመን ታማሚዎች መካከል ስላለው ከፍተኛ የሞት መጠን ስጋቷን ትገልጻለች። በተለይም በእድሜ የገፉ ሟች ሴቶች ቁጥራቸው ከፍተኛ መሆኑ አሳስቧታል። ፖሊስ ክስ ለመመስረት በቂ ማስረጃ ባለማግኘቱ ምርመራውን በኤፕሪል 17 ዘግቶታል። ሺፕመን ከዚያም በኋላ የታላቁ ማንቸስተርን ፖሊስ በጉዳዩ ላይ ልምድ የሌላቸው መኮንኖች በመመደቡና ስሙን በማስጠፋቱ ወቅሷቸው ነበር። ምርመራው ከተዘጋ በኋላ ሺፕመን ተጨማሪ ሶስት ሰዎችን ይገላል። በነሐሴ ወር የታክሲ ሹፌር የነበረው ጆን ሺፕመን 21 ታካሚዎችን በመግደል መጠርጠሩን ለፖሊስ ተናግሯል። ወደ ሆስፒታል የወሰዳቸው ብዙ አዛውንት ደንበኞች በሺፕመን እንክብካቤ ውስጥ በመውጣታቸው ሾው ጥርጣሬ ውስጥ ገብቷል። የሺፕመን የመጨረሻ ተጎጂ ካትሊን ግሩንዲ በቤቷ ሙሳ የተገኘችው ሰኔ 24 ቀን 1998 ዓ ም ነበር። ለመጨረሻ ጊዜ በህይወት ያያትም ይህ የታክሲ ሹፌር ነበረ። በኋላም የሞት ምስክር ወረቀቱን በመፈረምና የሞት መንስኤን እንደ እርጅና አስመዝግቧል። የግሩንዲ ሴት ልጅ ጠበቃ ኤንጅላ ውድሮፍ ትባል ነበር። የእናቷ ጠበቃ ኑዛዜ በእናቷ መደረጉ ሲነግሯት ስለ ትክክለኛነቱ ጥርጣሬ ያደረባት። ኑዛዜው ላይ አንጀላና ልጆቿን ያገለለ ሲሆን 386,000 ፓውንድ ግን ለሺፕመን የተተወ ነበረ። በእናቷ ጠበቃ ግፊት አንጀላ ወደ ፖሊስ ሄዳ ምርመራ ይጀመራል። የግሩንዲ አስክሬን በቁፋሮ ተቆፍሮ ከወጣ በኋላ የዲያሞርፊን ወይም ሄሮይን መከታተያ እንደነበረው ተረጋግጧል። ብዙ ጊዜ በካንሰር ህመምተኞች ላይ ህመምን ለመቆጣጠር ይጠቅማል። ሺፕመን ግሩንዲ ሱሰኛ እንደነበረች ተናግሯል። እናም በኮምፒውተራይዝድ የህክምና ጆርናል ላይ የጻፏቸውን አስተያየቶች ያሳያቸዋል። ሆኖም የኮምፒውተሩን ምርመራ ከሞተች በኋላ እንደተጻፉ ያሳየ ነበረ። ሺፕመን በሴፕተምበር 7 ቀን 1998 ዓ ም ተይዞ የተጭበረበረውን ኑዛዜ ለመስረት የሚያገለግል የጽህፈት መኪና ባለቤት ሆኖ ተገኝቷል። ከዚያም ፖሊስ ሺፕመን የሞቱት ሌሎች 15 ሰዎችን አስክሬን ወስዶ ናሙና ሰርቶ መርምሯል። ገዳይ የሆነ የዲያሞርፊን መጠን ሲሰጥ የታካሚዎችን የሞት የምስክር ወረቀት ሲፈርምና የጤና እጦት ላይ መሆናቸውን ለማሳየት የህክምና ማስረጃዎችን ሲያጭበረብር የመሳይ ዘዴ አግኝተዋል። እንደ አውሮፓውያን አቆጣጠር በ2003 ዴቪድ በተባለ ስታቲስቲክሶችን በሚቆጣጠር ሰው በ1996 ዓ.ም መጨረሻ ላይ እድሜያቸው ከ65 ዓመት በላይ ከሆኑ
67 በላይ ሟቾች የነበሩ ሲሆን በ1998 ደግሞ ከ119 በላይ ይሆን ነበር። ጥር 31 ቀን 2000 አመተ ምህረት ከ6 ቀናት ውይይት በኋላ ዳኛው በሺፕመን በ15 የግድያ ወንጀሎችና በአንድ የውሸት ወንጀል ጥፋተኛ ብሎታል። ዳኛው በመቀጠል ሺፕመን በ15ቱ ግድያ ክሶች የእድሜ ልክ እስራት እንዲቀጣ ፈረደበት። ሺፕመን በሱ ላይ የቀረቡትን ሳይንሳዊ ማስረጃዎች በመቃወም ጥፋቱን ያለማቋረጥ ክዷል። ስለድርጊቶቹ ምንም አይነት የአደባባይ መግለጫ አልሰጠም ነበር። ሺፕመን በብሪቲሽ ህክምና ታሪክ ታካሚዎችን በመግደል ወንጀል የተከሰሰው ብቸኛ ዶክተር ነበር። ሺፕመንም 58ኛ ዓመት የልደት በዓሉ ዋዜማ ላይ ይህም ማለት ጥር 13 ቀን 2004 ዓመተ ምህረት ከንጋቱ 12 ሰዓት ከ20 ላይ በኤችኤም ፕሪዝን ዌክፊልድ ውስጥ ራሱን ሰቅሎ ከጧቱ 2 ሰዓት ከ10 ላይ ህይወቱ ማለፉን የወህኒ ቤቱ አገልግሎት ምንጭ አመልክቷል። የአንሶላ አልጋዎችን በመጠቀም ነበር የእሱ ክፍል የመስኮት ብረቶች ላይ ራሱን ያሰቀለው። ሺፕመን ከሞተ በኋላ አስክሬኑ በሜዲኮ የህግ ማዕከል ለድህረ ሞት ምርመራ ወደሚገኝ የአስክሬን መቆያ ተወሰደ። የብሔራዊ ጤና አገልግሎት ጥረታውን ከተነጠቀ በኋላ የሚስቱን የፋይናንስ ዋስትና ለማረጋገጥ ራሱን ለማጥፋት እያሰበ እንደነበር መሆኑን ለሙከራ ባለስልጣኑ ቢናገርም ሺፕመን ራሱን ለማጥፋት አይነታቸው ምክንያት በፍጹም አልተረጋገጠም ነበር። በጥር 2001 በዌስት ዮርክሺር ፖሊስ ከፍተኛ መርማሪ ክሪስ ግሬግ በምዕራብ ዮርክሺር 22 ሰዎች ላይ ምርመራ እንዲመራ ተመረጠ። ይህንንም ተከትሎ በጁላይ 2002 የቀረበው የሺፕመን ኢንፎርሜሽን ላይ ከ1975 እና በጁላይ 2002 በቀረበው የሺፕመን ኢንኩዌሪ በ1975 እና በ1998 መካከል ቢያንስ 218 ታካሚዎችን ገልሏል። አብዛኞቹ ተጠቂዎች በጥሩ ጤንነት ላይ ያሉ አረጋውያን ሴቶች ነበሩ። እንደ አውሮፓውያን አቆጣጠር በጥር 2004 ቀን 2005 ዓመተ ምህረት በወጣው 6ኛ የምርመራ ዘገባው ሺፕመን 3 ታካሚዎችን እንደገደለ እንዲሁም አንድ የ4 ዓመት ህፃን ልጅንም ጨምሮ መግደሉን ጥርጣሬ ነበረን ብለዋል። በፖንቲፍራክ ተቅላላ ሆስፒታል የህክምና ህይወቱ ከ1971 እስከ 1998 ዓመተ ምህረት ባለው በጠቅላላ 959 ሰዎች በሱን ከብካቢ ስር በነበሩበት ጊዜ ሞተዋል። ግን ከነዚያ ውስጥ ምን ያህሉ ግድያ ሰለባዎች እንደሆኑ በርግጠኝነት አልታወቀም። ምክንያቱም እሱ ነበር ብዙን ጊዜ የመሞቻቸውን ሰዓት የሚያረጋግጠው ዶክተር የነበረው። የሺፕመን አጠቃላይ ተጠያቂዎች ቁጥር በዚያ 27 ዓመት ውስጥ በግምት 250 በላይ ነበር። ጁላይ 30 ቀን 2005 ዓመተ ምህረትም በሃይድ ፓርክ ውስጥ የሚገኝ የሺፕመን ተጎጆች መታሰቢያ አትክልት ስፍራ ተብሎ የሚጠራው አትክልት ስፍራ ተከፈተ። እስከ 2009 ዓመተ ምህረት ድረስ ከ200 በላይ የሆኑ የነበሩ የሺፕመን ሰለባ ቤተሰቦች ለዘመዶቻቸው የሚሆን ካሳ ይጠብቁ ነበር። ለዛሬ የነበረን ፕሮግራም ይሄን ይመስል ነበር። ላይክ ሼር ሰብስክራይብ አሁንም እንዳትረሱ። በቀጣይ ፕሮግራም እስክንገናኝ መልካም ጊዜ።